ኢትዮጵያ ከሶማሊላንድ ጋር ያደረገችው የመግባቢያ ሰነድ ሀገሪቱን ከዚህ ቀደም ከባህር በር ቋሚ ተፈጥሮዋ የተገለለችበትን የፖለቲካና የታሪክ ስንጥቃት ሊያካክስ እንደሚችል በብዙዎች ዘንድ አሁንም እየተነገረ ነው። ጉዳዩን አስመልክቶ ከኢቲቪ ጋር ቆይታ ያደረጉት የዓለም አቀፍ ሕግና ፖለቲካል ሳይንስ ተመራማሪው ፕሮፌሰር አለማየሁ ገብረ ማርያም ሁለቱ ወገኖች ያደረጉት የስምምነት ሰነድ በዓለም አቀፍ ሕግ የባህር አስተዳደር አዋጅ ድንጋጌዎች ሳይቀር ቅቡልነት ያለው ስለመሆኑ ይገልጻሉ። የኢትዮጵያና የሶማሊላንድ አብሮ መስራት እዛ አካባቢ ያለው በሶማሊላንድም ተጠቃሚ ይሆናል። ከኢትዮጵያም ወደ ሶማሊላንድ ሄዶ ደግሞ ኢንቨስት ማድረግ የሚፈልግ ሰው ይኖራል። የዓለም አቀፍ ሕግ የሚመጣው ወይንም የሚመነጨው አንደኛው ከዛ ነው። ሌላ ደግሞ ትሪቲ የሚባል አለ። እርስ በርስ የሚስማሙበት ውል አለ። በትሪት ደረጃ ማለት ነው። በብዙ ነገር በጥቅማቸው እንት ሊሉ ይችላሉ። ለምሳሌ በሰባዊ መብት አለ። ብዙ ዓለም አቀፍ ውሎች ወይንም ትሪቲ የሚባሉት አሉ። እነሱ ያንን ትሪቲ እስከተፈረመ ድረስ ህግ ይሆናሉ ማለት ነው። የፈረሙትን ሰዎች ያስተዳደራል ማለት ነው። እርስ በርስ በሚገናኙበት ጊዜ አንዱ ለአንዱ የሚሰጠው ለምሳሌ አንዱ አንዱን ለማታለል ወይ ለመግዳት አያደርግም። እነዚህ በጠቅላላ የተቀበሉነት ያላቸው ናቸው። የሁለቶች ወገኖች አይነት የመግባቢያ ሰነድም በዓለም አቀፍ ህግ ፊት አዲስ እንዳልሆነና ሌሎች ሀያላን ሀገራት በቀጠናው ብሔራዊ ጥቅማቸውን ለማስጠበቅ እንዳደረጉት አይነት ስለመሆኑም ይናገራሉ ፕሮፌሰር አለማየሁ። በጣም አስደናቂ ነው። ምክንያቱም በሰላም ነው የተፈታው ሁሉ ነገር። በዛቻ አይደለም፣ በጦርነት አይደለም፣ በመሳሰሉት ነገር ሁለቱ ተነጋገሩ፣ ጥቅማቸውን አወቁ። ሁሉም አገር ሲባል በአገር ጥቅሙ ነው የሚሰራው። በሞራሊቲ በመናምን አይደለም። ይሄ ወደብ ለኢትዮጵያ በጣም እንደሚጠቅም የታወቀ ነው። ምንም እሱ ጥያቄ ውስጥ አይገባም። ነገር ግልጽ ባለ መንገድ ዕውቀት በሞላበት መንገድ ከታየ ምንም አዲስ ነገር የለም። አሜሪካ፣ ፈረንሳይ ሁሉ ያደረጉትን ነው ኢትዮጵያ ያደረገችው። እነሱም ቤዛላቸው። ኢትዮጵያና ሶማሊላንድ የሚያደርጉት ግንኙነት ወይንም ዕውቅና ዲፕሎማቲክ ሪሌሽንስ ማይቀር ነበር። አዲስ አበባና ሀርጌሳ ያደረጉት የስምምነት ሰነድ የተባበሩት መንግስታት ድርጅት ያጸደቀውን የባህር በር ኮንቬንሽን ህግን ግምት ውስጥ ያስገባ ስለመሆኑ የገለጹት ተመራማሪው የሁነቱ እውን መሆን ምስራቅ አፍሪካን በፖለቲካ በኢኮኖሚና በዲፕሎማሲው ረገድ የበለጠ ሊያጠናክረው እንደሚችልም ያላቸውን እምነት አንስተዋል። የኢትዮጵያ ወደቡን ማግኘት አካባቢውን ስቴቢላይዝ ያደርጋል። ይሄ በግልጽ የሚታወቅ ነው። ለምን ኢትዮጵያ ሀያል ናት። እዛ አካባቢ በህዝብም ብዛት በኢኮኖሚ ኢትዮጵያ ከአፍሪካ በ6.2 ኮ ነው ከአፍሪካ ከዓለም ልበል እንጂ ታዳጊ ከሚባሉት በኢኮኖሚ አንደኛው ሀገር ኢትዮጵያ ምናልባት ከዓለም 10 ውስጥ አንደኛው ሰው ናት። ከአፍሪካ ከ5ቱ እንደዚህ አካባቢ ናት ያለችው። ስለዚህ የኢትዮጵያ እዛ መሆን ለምሳሌ ይሄ ነገር ወደቡ ቢደራጅ አንደኛው ቤኔፊት ወይንም ጠቃሚነት ነገር ምንድነው ብትለኝ ኮመን ማርኬት መፍጠር ይቻላል። በገበያ ኢትዮጵያና የሶማሊላንድ ኢኮኖሚ መዋሃድ ይችላል። እቃ እንደ ልብ ይገባል ይወጣል። ሶማሊም ከበለገች መግባት ትችላለች። ጅቡቲ መሳተፍ ይችላል። የኔ የሚታየኝ ይሄ ነው። ኢትዮጵያ ሀብ ትሆናለች ማለትም የቀጠናው የኢኮኖሚ ሞተር ትሆናለች ማለት ነው። ይሄ ነገር ስምምነቱ የመጣም በሰላም ነው። ይህ የስምምነት ሰነድ የኢትዮጵያን ብሔራዊ ጥቅም በዘላቂነት እንደሚያስጠብቅ የገለጹት ፕሮፌሰር አለማየሁ የሂደቱን ፖለቲካዊና ዲፕሎማሲያዊ አካሄድ ለመጎተት የሚሰሩ ሀገራትና አካላትን ለመመከት ውስጥ አንድነትን ማጠናከር እንደሚገባም በአጽንኦት ገልጸዋል።